ታላቅ ሕዝባዊ ስብሰባ በዋሽንግተን ዲሲ በኢትዮጵያ ውስጥ የሚደረገውን መጠነ ሰፊ የጄኖሳይድ ድርጊቶችና በፕሪቶሪያ የተደረገውን ድርድር ወይም ስምምነት በማስመልከት በጥናታዊ ጽሑፎች የተደገፈ ታላቅ ሕዝባዊ ስብሰባ በቪዥን ኢትዮጵያ ከዲሲ ግብረኃይል ጋር በመተባበር አዘጋጅተዋል። ይህንን ታላቅ ስብሰባ የሚመሩት ፕሮፌሰር ደምስ ያለማየው ሲሆኑ የመክፈቻ ንግግር በወይዘሪት ዘውድነሽ ታዬና በወጣት ወንደሰመኮንን ይደረጋል። በፕሮፌሰር ኃይሌ ላሬቦ፣ በአቶ አበበ በለው፣ በፕሮፌሰር ጌታቸው በጋሻውና በሻለቃ ዳዊት ወልደ ጊዮርጊስ በፕሪቶሪያው ስምምነትና በአማራው ላይ የሚደርሰውን ጄኖሳይድ በማስመልከት ጥናታዊ ጽሑፎችና ሞቅ ያሉ ውይይቶች ይደረጋሉ። እንዲሁም በቀጥታ ከኢትዮጵያ ጋዜጠኛ መስከረም አበራና ጋዜጠኛ ማዓዛ መሐመድ በኢትዮጵያ አሁናዊ ጉዳዮች ላይ ገለጻ ያደርጋሉ። ይህንን ታላቅ ስብሰባ በታዳሚነት በመገኘት ጥያቄዎቻችሁን እና ሐሳቦቻችሁን በሰፊው ለማቅረብ እንድትችሉ ሰፊ የውይይት ጊዜ ቦታ ተይዞላችኋል። የስብሰባው ቀን ዲሴምበር 17 2022። የስብሰባው ሰዓት ከቀኑ 1 ፒኤም እስከ ምሽቱ 7 ፒኤም። የስብሰባው አድራሻ ደብል ትሪ ሆቴል 8727 ኮልስቪል ሮድ ሲልቨር ስፕሪንግ ሜሪላንድ 20910።